358 ቢሊዮን የበጀት ጉድለት ጉዳ መጣ ይምንላችኋለን። የሶማሊላንድ ፖሊሶች በዋሳ እንደሚገኙ ተገልጿል። በዝርዝር እናየዋለን። ጠቅላይ ሚኒስትር ከስልጣን ለማውረድ የተቃውሞ ሰልፍ የጠሩት ሊቀ ጳጳስ አነጋጋሪ ሆኗል። ይህንንም ይዘናል። አብራችሁን ቆዩ። በአጠቃላይ የ2016 በጀት ዓመት ረቂቅ የፌዴራል መንግስት በጀት ጤናማ የፊስካል ሁኔታን የማረጋገጥ ፊስካል ኮንሶሊዴሽን አቅጣጫን ተከትሎ የተዘጋጀ ሲሆን ከሀገር በቀል ኢኮኖሚ ማሻሻያ ሁለተኛው ምዕራፍ እቅድ ጋር ተጣጥሞ የተዘጋጀ ነው። በገቢ ረገድ በ2016 በጀት ዓመት ጠቅላላ ገቢ የውጭ እርዳታን ጨምሮ ብር 520.6 ቢሊዮን እንደሚደርስ የተገመተ ሲሆን ይህም በ2015 በጀት ዓመት ከእነዚህ ምንጮች ይሰበሰባል ተብሎ ከተገመተው አንጻር የ27.7% ጭማሪ አለው። ይህም ጠቅላላ ገቢ ብር 440 ቢሊዮን። የኢትዮጵያ መንግስት የበጀት እቅድ እና አፈጻጸም በተመለከተ ለሕዝብ ተወካዮች ምክር ቤት ሪፖርት ባደረገበት ወቅት በቀጣዩ በጀት ዓመት መንግስት ለመሰብሰብ ባቀደውና በወጪው መካከል የ358.5 ቢሊዮን ብር የበጀት ጉድለት እንደሚኖር ለሕዝብ ተወካዮች ምክር ቤት በቀረበ የገንዘብ ሚኒስቴር የበጀት መግለጫ ላይ ተገልጦ መመልከቱን ቢቢሲ አማርኛ ዘግቧል። ከአንድ ወር በኋላ በሚጀመረው የ2017 በጀት ዓመት መንግስት ለመሰብሰብ ባቀደውና በወጪው መካከል የ358.5 ቢሊዮን ብር ያልተጣራ የበጀት ጉድለት መታየቱን የገንዘብ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህ የበጀት ጉድለት ቢታይም የኢትዮጵያ ኢኮኖሚ በመጪው 2017 በጀት ዓመት የ8.4% እድገት ያስመዘግባል የሚል ትንበያ መኖሩን ገልጿል። ይህ የተገለጸው የገንዘብ ሚኒስቴር ለሕዝብ ተወካዮች ምክር ቤት ባቀረበው የ2017 በጀት ዓመት የበጀት መግለጫ ላይ ነው። ቢቢሲ የተመለከተው ይህ የበጀት መግለጫ በ2017 በጀት ዓመት ጠቅላላ የፌዴራል መንግስት ገቢ 612.7 ቢሊዮን ብር ይሆናል ተብሎ እንደሚገመት ጠቅሷል። ይህ የፌዴራል መንግስት ገቢ የውጭ እርዳታን የሚያካትት ነውም ተብሏል። የ2017 በጀት ዓመት ገቢ በ2016 ዓመተ ምህረት ይሰበሰባል ተብሎ ከተገመተው ጠቅላላ ገቢ አንጻር 28.3% እድገት እንዳለው መግለጫው ላይ ሰፍሯል። ከጠቅላላ ገቢ ውስጥ 502.04 ቢሊዮን ብር የሚሆነው ገቢ ይሰበሰባል ተብሎ የተገመተው ከታክስ ገቢ ነው። ከዚህ በተጨማሪ 61.6 ቢሊዮን ብር ታክስ ካልሆኑ ገቢዎች፣ 7.3 ቢሊዮን ብር ከአጋሮች የበጀት ድጋፍ እንዲሁም 41.8 ቢሊዮን ብር ደግሞ ከፕሮጀክት እርዳታ ይገኛል ተብሎ ተገምቷል። በአንጻሩ የፌዴራል መንግስት የ2017 በጀት ዓመት ጠቅላላ ወጪ 971.2 ቢሊዮን ብር ነው ሲልም አሳውቋል። ይህ ወጪ ለ2016 ዓመተ ምህረት ከጸደቀ ወጪ በጀት አንጻር የ21.1% እድገት አለው። ለ2017 ከተያዘው ጠቅላላ በጀት ውስጥ ለመደበኛ ወጪዎች የተመደበ 451.3 ቢሊዮን ብር ከፍተኛውን ድርሻ ይይዛል። ካፒታል ወጪዎች ደግሞ የተመደበው በጀት 283.20 ቢሊዮን ብር ነው። ለክልል መንግስታት የበጀት ድጋፍ 222.69 ቢሊዮን ብር የተመደበ ሲሆን ቀሪው 14 ቢሊዮን ብር ደግሞ ለዘላቂ ልማት ግቦች ማስፈጸሚያ የተመደበ ድጋፍ ነው። ለመደበኛ ወጪ ከተያዘው በጀት አንጻር 28.2% ለደሞዝ አበልና ልዩ ልዩ ክፍያዎች የተመደበ ሲሆን ቀሪው 71.8% ደግሞ ለስራ ማስኬጃ ተደግፎ የቀረ ነውም ተብሏል። qof oo ka badan maanta inta qasal laga sheegayo ee stateless-deedii gudagalkii dagaalkii lagula dagaalamay dawladdii siyaad barre in laga xoreeyo Soomaaliland waxa ku dhintay 3 bilood dagaalka socday iyo maalmihii inta ay sheegtay mid qoray raaxaysa 100,000 oo qof oo shacal oo aan hubaysnay የሶማሊላንድ ፖሊሶች በሐዋሳ በቅርቡ የሀገርነት እውቅና ለማግኘት ሽር ጉድ የምትለው ሶማሊላንድ ከኢትዮጵያ ጋር ለምታደርገው የወደብና የእውቅና ሰጥቶ መቀበል ስምምነት ተፈጻሚ እንዲሆን ለሀገሪቱ የመጨረሻ ወሳኝ አካል የሶማሊላንዱ ፕሬዚዳንት ሙሳ ቢሂ አብዲ የኢትዮጵያና የሶማሊላንድን የባህር በር ስምምነት በትላንትናው ዕለት ለፓርላማ አቅርበዋል። ሁላችንም የምንፈልገው ይታወቃል፣ ኢትዮጵያ ባህር በር ትፈልጋለች። እኛም እድሜ ዘመናችንን ሀገር ለመሆን ታትረናል። ሁላችንም የምንፈልገው ይታወቃል፣ ኢትዮጵያ ባህር በር ትፈልጋለች። እኛም እድሜ ዘመናችንን ሀገር ለመሆን ታትረናል ያሉት ፕሬዚዳንት ሙሴ ለፓርላማው ባደረጉት ንግግር ስምምነት ከሰሞኑ ይፈጸማል፣ ከኢትዮጵያ ጋር ግልጽ የሆነ ስምምነት ላይ ደርሰናል፣ ኢትዮጵያ የባህር በር ታገኛለች
ሰዎች እኛም የሀገር ዕውቅና ከኢትዮጵያ ይሰጠናል ሁሉም ስምምነቶች አልቋል መፈረም ብቻና ለፓርላማዎቻችን ማጽደቅ ነው ይቀርም ብለዋል በተያያዘ ዜና ደግሞ በሁሉም አቅጣጫ ሁለቱ ሀገራት የተግባር እንቅስቃሴዎችን እያደረጉ ሲሆኑ የሶማሊላንድ ፖሊስ ኦፊሰሮች በኢትዮጵያ ሐዋሳ ከተማ ስልጠና መውሰድ ጀምረዋል በተጨማሪም የሶማሊላንድ አየር መንገድ ለማቋቋም ዝግጅት የተጀመረ ሲሆን ሶማሊላንድ አራት የመለማመጃ አነስተኛ አውሮፕላኖችን መግዛቷን ፕሬዝዳንት ሙሳ ቢሂ ተናግረዋል This is the man leading the protest. Bagrat Galstayan is a cleric in the Armenian Apostolic Church. He led a diocese in Tavush region where land was lost, and many now want him to be the country's next prime minister. We do not want the present and future generations of our people to be cursed. The only way to avoid this is for our prime minister to resign. It's strategically important for landlocked Armenia. ጠቅላይ ሚኒስትር ከስልጣን ለማውረድ የተቃወሙ ሰልፍ የጠሩት ሊቀጳጳስ ጉዳይ ስንመለከት ደግሞ ሊቀጳጳሱ ለአራት ቀናት የሚቆየውንና የአርሜኒያን ጠቅላይ ሚኒስትር ኒኮል ፓሽኒያን ከስልጣን እንዲወርዱ የሚጠይቅ የተቃውሞ ሰልፍ በአርመን ዋና ከተማ የርቫን ባስጀመሩበት ወቅት በርካታ ህዝብ ተቃውሞውን ገልጿል። ሊቀጳጳስ ባግራት ጋልስታኒያን አርመን በአዘርባጃን ወታደራዊ ሽንፈት ከደረሰባትና ግዛቷን ካጣች በኋላ የተፈጠረውን ቁጣ ተጠቅመው ነው ህዝቡን ለአደባባይ ተቃውሞ የጠሩት። ነገር ግን ፓሽኒያን ጫናውን እስካሁን የተቋቁመው ቆይቷል። ለአራት ቀናት ያህል በአደባባዮችና በመንገዶች እንቆያለን። በውሳኔያችንና በፍላጎታችን ድል እንቀዳጃለን ያሉት ሊቀጳጳስ ጋልስታኒያን ፓርላማው ልዩ ስብሰባ አድርጎ መንግስት ከስልጣን እንዲያነሳው ጠይቋል። በዩቲዩብ በቀጥታ ሲተላለፍ የነበረው ቪዲዮ በሺዎች የሚቆጠሩ ሰዎች በኢርቫን ማዕከል ተሰባስበው ሰላማዊ በሆነ መንገድ ተቃውሟቸውን ሲገልጹ ታይቷል። ሰልፉን ተከትሎ የተፈጸመ የሰዎች እስርም ይሁን ግጭት የለም። በፓሽኒያን ላይ ለሳምንታት ሲቀርብ የነበረው ተቃውሞ ከረገበ በኋላ ጋልስታኒያን በቀናት ውስጥ የስልጣን ለውጥ እንዲደረግ የሚጠይቅ ተቃውሞ በማነሳት ጉዳዩ እንዳይቀዘቅዝ አድርገውታል ተብሏል። ሊቀጳጳሱ በሀገሪቱ እርቅ የሚፈጽም የውጭ ጉዳይን በአግባቡ የሚይዝና ምርጫ የሚያዘጋጅ የሽግግር መንግስት እንዲቋቋም ጠይቋል። በኤርቫን የሪጂናል ጥናት ማዕከል ዳይሬክተር ሪቻርድ ግራጎሲያን ግን የተቃዋሚዎቹ ቁጥር እየቀነሰ መሆኑና ጥያቄውም ተስፋ መቁረጥ እንደሚታይበት ተናግረዋል። Step down. Demonstrations began shortly after he agreed to surrender four villages to neighboring Azerbaijan. The land has been surrendered, but protests have intensified in some ራሱን የኦሮሞ ነጻነት ሰራዊት ቢሮ የሚጠራው አማጺ ቡድን ትላንት በኦሮሚያ ክልል ሰሜን ሸዋ ዞን ዋጫሊ ወረዳ ሙከጡሪ ከተማ በግቢያ ላይ 29 ሰዎችን አፍኖ መውሰዱን ምንጮች ጠቁመዋል። አማጺ ቡድኑ እገታውን የፈጸመው ከቀኑ 11 ሰዓት አካባቢ ከከተማዋ መግቢያ ልዩ ስሙ ጃቴ ከተባለ ቦታ ላይ እንደሆነ ምንጮች ጠቁመዋል። ታፍኖ የተወሰዱ ሰዎች መነሻቸውን አዲስ አበባ ባደረጉ ሁለት በተለምዶ አባዱላ ተብለው በሚጠሩ የህዝብ ማመላለሻ ተሽከርካሪዎች እንዲሁም በሶስት ሲኖትራኮች በአንድ ኤፍኤስአር እና በአንድ የቤት አውቶሞቢል ውስጥ ተሳፍረው የነበሩ እንደሆኑና አማጺዎቹ ተሽከርካሪዎቹን ባሉበት ትቷቸው እንደሄዱ ዋዜማ ተርታለች። ከተሳፋሪዎቹና ተጓዦቹ መካከል ሁለት ሰዎች ማምለጣቸውን የገለጹት የአይን እማኞች ቀሪዎቹ ግን ይህ ዜና እስከተጠናከረበት ዛሬ እኩለ ቀን ድረስ በቡድኑ እገታ ስር እንደሚገኙ ገልጸዋል።